በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ላይ ለዘመናት ሲነገር የኖረው ትንቢት። በመስራቅ ባለሽ ታላቅ አገር በርሷ ላይ 3 ቀንና 3 ሌሊት ጦርነት ይነሳል። ከጥቂት ሰዎች በስተቀር በርሷ የሚተርፍ የለም። ራእይ ሳቤላ። ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 20። ሰምተው የተገበሩት ከሞት ሊድኑበት ንቀውት ለሚሞቱት በማይቀረው ፍርድ ጊዜ አልሰማንም ነበር ቢሉ ምስክር ይሆንባቸው ዘንድ ዛሬ በአምላክ ፈቃድ ከርሶ ጋር የደረሰ መልእክት። ትውልዱ ተጠራጣሪ ነውና በቃል የተነገሩት አላፍ ትንቢቶች ሳይካተቱ በቅዱሳት መጻሕፍት ሰፍረው ያሉት ብቻ በጥቂቱ የተጠቀሱበት ዘጋቢ ጽሑፍ። በመስራቅ ባለሽ ታላቅ አገር በርሷ ላይ 3 ቀንና 3 ሌሊት ጦርነት ይነሳል። ከጥቂት ሰዎች በስተቀር በርሷ ላይ የሚተርፍ የለም። ምን ላድርግ? አንባቢ ሆይ፣ አድማጭ ሆይ፣ ከተባለው ትንሣኤ በፊት የማይቀረውና የሚመጣው መከራ የሚወድቁም ሆኑ የሚተርፉ በአጠቃላይ በሚከተለው ጥፋት ሁሉ በእግዚአብሔር ፊት ማንም የተኛውም ቢሆን የተለየ ዕድል አያገኝም። ሁሉም በእኩልነት በየራሱ ይመዘናል እንጂ እስከዛሬ ምን እንስራ፣ በምን ሕይወት እንኑር? በቸልተኝነትነት፣ በጥፋት፣ በርኩሰት ሕይወት ወይም በመልካምነት እንዴት ይሁን? ማንንም ሁሉም ሰው ከእውነተኛው ንስሐ ፊት ፍጹም እኩል ነው። ሁላችንም የእግዚአብሔር ልጆች እኩል ዕድል አለን። የእግዚአብሔር እጅግ ድንቅነቱ ዛሬ አንድ ልጁ በእውነተኛ ጸጸት በንስሐ ይቅርታውን ቢለምነው በአምላካዊ ችሎታው ነገ ጥፋቱን ሲደግመው እየታየውም ቢሆን ዛሬን በፍቅር ይቅር ማለቱ ነውና። ቆሽሾ የማይጸዳ ጸርቶ መልሶ የማይቆሽሽ የለምና በንስሐ ፊት ሁሉም ሰው እኩል የሚታይ ነውና ይህ መልእክት ለሁሉም ነው። ይህን የምታነበው ስምህ ማን ነው? ይህን የምትሰማው ስምህ ማን ነው? ዘርህ ምንድን ነው? እምነትህ ከየትኛው ይሆን? ሀፍታም ከሚባሉት ወይስ ድሃ ከሚባሉት? ሥራህስ ምን ይሆን? በአእምሮህ መልሰህልኝ ሊሆን ይችላል። ልሰማህም አይቻለኝም። ብሰማህም ከቶ ረብህ የለውም። ምክንያቱም እነዚህ ጥያቄዎችና መልሶቻቸው ሁሉ በፊታችን ከቆመው በማይቀረው ቃል ከሚጠብቀን ክስተት የተነሳ ፈጽሞ ምንም ጥቅምና ዋጋ የላቸውም። በፊታችን ከሚጠብቀን እውነት መሰረት ብቸኛው ዋጋ ያለው ጥያቄ ይህ ነው። በፍካሬ ኢየሱስ ለቀብርና ምድሪቱን ለማጽዳት 7 ወር ይፈጅባቸዋል ተብሎ ተጽፏልና ነገ በማያልፈው ቃሉ የተነገረው ከብዛታቸው የተነሳ ተበትነው በምድር አውሬና ሞራ እየተቦጨቁ ወዳድቀው ለመቀበር ተራቸውን ከሚጠብቁት አስክሬኖች መሃል ነው የምንገኘው? ወይስ እግዚአብሔር ያተረፋቸውን ጥቂቶች የሚሰበስብ ንጉሥ ይነሳል ተብሎ ከተነገረላቸው በሕይወት አምላክ ካተረፋቸው ጥቂቶች መሃል? ቤተሰቦቻችንስ
ዘመዶቻችንስ የጭካኔና ጨለምተኝነት ይሆነ የማይፈጸም ውሸት መሰል አይደል? አይወገኔ ምነው ሀገር ሰላም በሆነበት ድንገት በጠዋት መላው ህዝብ የሰው ልጅ ቁርጥራጅ በጥቁር ፌስታል ሲለቅም እዚሁ ከደጃፋችን አውሮፕላን በቆፈረው ጉድጓድ አላየንምን? 157 የማይተዋወቅ ሰው ያካል ክፍል መለየት ስላልቻሉ የተለያየው ተለቅሞ ሙሉ ሲመስል በአንድ እየተደረገ አንዳንድ ሰው ሲቀበር አልመሰከርንም? እግዚአብሔር ምን ያሳየን ነው? ይህ ፈቃዱ ሆኖ በመሃል አገራችን የተከሰተው ይህ ሁሉ ነፍስ ያለፈበት ክስተት ሲፈጠር ሁለት ቀን አውርተን እንዲሁ እንዳልተፈጠረና እንዳላየን መስራት መብታችን ነው። እንደው ወደ ልባችን እንመለስ። ጥቂቶች ቀድሞ የምድር ህይወታችንን ከንቱነትና ቀል ያመጣ የሚችለው ልብ እንድንል ምናልባትም የነገ የጋራ ጣፈንታችን እንዳላሳዩን በምን እርግጠኛ ሆነ? ነው አንተ ጻድቅ እነሱ ኃጣን ስለሆኑ ይህ ለነሱ ተገባ ብለህ ነው ያሰብከው? ታዲያ ከኛ ምን ይጠበቃል? ይመልክ ከንቱ ፍርሃትና ጭንቀት ለመንዛት አይደለም የተለቀቀው፣ ይቻላልና እንድንበት ዘንድ ነው እንጂ። ከኛ የምትጠበቅብን እጅግ እምነት ፍጹም ቀላል ናት። ድሮም ቢሆን ይሁሉ ባለቤት የሆነ ታላቅ አምላክ ከኛ ከቶ ምን ይፈልግና? ከላይ ከተጠቀሱት ከምንወድቀውም ሆነ ከምንነሳው ወገን ለመሆን ዛሬ ሁላችንም እኩል መብትና ስልጣን አለን። ዛሬ ቀኑን መልካም የሚያደርገው ነገሮች ሁሉ ተወሰነው ያለቁ ሳይሆኑ ዛሬ ልንወስናቸው ስለምንችል ነው። ግን ዛሬ ምን ያህል ወራት፣ ቀናት፣ ሰዓታት መቼ ይሁን ከባለቤቱ ውጭ ጠንቅቆ የሚያውቀው ባለመኖሩ ጊዜ ባይሰጠው ከቀኑ በፊት በእውነተኛ ጸጸት ንስሐ በመግባት ራሳችንን በማንጻት ጊዜው እስኪደርስ ከሚመጣው ሁሉ ምሕረት ለማግኘት እየለመኑ የሚቆዩ የእግዚአብሔር ልጆች ቀኑ በደረሰ ጊዜ በእሳት ማዕበል መሃል ቢሆኑ እንኳ ከጠጉራቸው አንዲቷ ሊነካ የሚቻለው ከቶ ማንም አይኖርም። በዚያን ጊዜ በዚህ መጽሐፍ ቃል የተጠበቁ የጾሙ የጸለዩ ጥቂት ሰዎች ይተርፋሉ። ፍካሬ ኢየሱስ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል፣ ከሌሊት ግርማ፣ በቀን ከሚበርር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔንም አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዐይኖች ብቻ ትመለከታለህ፣ የኀጣንንም ብድር አታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሷል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል ልመልስለትም አለው፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። መዝሙረ ዳዊት። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። መዝሙረ ዳዊት። የአምላክ ቸርነት እጅግ ብዙ ሆኖ ሳለ ለምንጠፋው ምን ተብሎ ይነገርልን ይሆን? ይህንን ቃል ሰምተው የተኙ ሳይዘጋጁ ከፊታቸው ያለው ጥርጊያ እንዳሉ ያገኛቸዋል የተባለውን ሁሉ ይቀበሉታል። ቃሉን ሰምተው ለዳኑት የነበረውን ጽዋ ጭምር ይሻሙታል። ይህችንም አሁን የምታነባትን ጽሑፍ የምትሰማትን ንባብ ባያነቧት በተሻላቸው ነበር፣ ባያዳምጡት በተሻላቸው ነበር። ለመስማታቸው አፍ አውጥታ ምስክር ሆና ትናገርባቸዋለችና ለአንተም የሚደረገው ነገር እጅግ ቀላል ነው። አሁኑኑ ነገ ዛሬ ሳይሉ ትልቁንና ዋናውን ብቸኛ ዝግጅት ማድረግ፣ እሱም አንዲት ንስሐ መግባት፣ ከኃጢአት ነጽቶ በእምነት መገኘት፣
የራቅነውን አምላክ ለማወቅና ለመቅረብ መጣር ቢቻሌን ሳባት ጋር ዛሬ ነገ ሳይሉን ሳመግባት ሰበብ ሆነኝ እንዳይሉም በርቀትና ሌላ ማሳብ እጅ ጋዳጋሽ መስሎ ከታየህ መገናኘት ካልቻልክ ያልፈለከውን ሰበብ እንዳይሆን አሁን በመነሳት በአቅራቢያ ካለካን እስከዛን ሳህ ተቀበል ቅድሚያ ሰጥቶም ያሰቡ ወዲያም የንሳባት ጋር እንደተገናኙ ንሳህ መግባት በየለቱ ተክቶ ከመጣው መከራ ሁሉ ይቅርታንና ምህረትን ከመወደን አምላክ ዘንድ መለመን ልቦና ይለንም እንጂ በቃ ይቹናት የሁሉ ባለቤት ፍጹም ጌታ ቀድሞስ ከኛ ደቃቆች ምን ይፈልግና ብርቱ ሰብሳቢ አጥንት እንጂ ሱባኤና ምህላ ከየትኛውም ጊዜ ይልቅ የሚታወጅበት ምእመኑ በአንድ ድምጹን እንዲያሰማ የሚሆንበት ጊዜው አሁን ነበር ሀገር እንዲህ ባለችበት ጊዜ እንጂ ታዲያ ከቶ ለመቼ ነበር አይደለም በዚህ ሀገር እንዲህ ፈተና ላይ በሆነችበት ድሮ ዝናብ በቆየ ጊዜ እንኳን በህብረት ምህላ ተወጥቶ እዛው መልስ ያገኙ ሳይረጥቡ አይመለሱም ነበር ዛሬም እያንዳንዳችን በጋራ በመወያየት በመሰባሰብ ከምን ጊዜውም በላይ በጋራ ጸሎትና ምህላ በህብረት ልንጸና ይገባናል ከሁሉ እለታው የቤተ ክርስቲያን ስብስባችን ካህናትን በማስተባበር በምህላ አምላካችን ልንማጸን ይገባናል ከሁሉ በላይ ከምድራዊ ፖለቲካ መፍጨርጨርና ዘር ክፍፍል ራሳችን እናርቅ በፍቅር በእግዚአብሔር ልጅነት ድልድይነት ክፍፍሎችን እየተሻገርን በአንድ ላይ ሆነን ብቻ ወደ አምላካችን ልንጣራና ልናለቅስ ይገባናል በየትኛውም የቤተ ክርስቲያን አገልግሎት ቋሚ የህብረት ጸሎትና ምህላ በማጽናት ቢያንስ ልብ ገዝተን በዚያ ተገኝተን የምንለምነውን ከመይመጣው ሁሉ በይቅርታው ይሰውረን ዘንድ እንዲራራልን ልንማጸነው ይገባናል ትኩረታችን ይህ ሊሆን ይገባል በመጽሐፍ ቅዱስ ለሚወዱኝ ተዛዘንም ለሚጠብቁ እስከ ሺህ ትውልድ ድረስ ምህረትን የማደርግ ብሎ ተናገረው የእግዚአብሔር ቃል ምናችን ነው ኢትዮጵያ ምንድነች ተዛዙን የጠበቁ ቅዱሳን ቃል ኪዳን ምድርነቷ ምናችን ነው ስለ ቃል ኪዳናቸው ብሎ እንዲምረን አምላካችንን ካለመን ነው አቡነ ተክለ ሃይማኖት ምናችን ናቸው 27 ዓመት በዱር በዋሻ ቆመው ጸልዮ ተቀበሏቸው ቃል ኪዳኖችን ምን ነው ተውናቸው ሀገራችን ቤተ ክርስቲያናችን በእሳት መሃል ሲቆሙ ሞታችንን በፊታችን ሲመላለስ ያላሰብናቸው ቃል ኪዳኖች ያልጠራነው አምላካችን ስላልካድነው ነውን ስለዚህም ያባቶቻችንን አምላክ ፈጣሪያችን ክርስቶስን አይደለም ከመወዳት እናቱ እንደ ቅዱስ ዮሐንስ ከጫማው ጠፍር ስር ወድቀን በትህትና በለቅሶ ልንማጸነው ይገባናል በጭንቅ ጊዜ ካልጠራናት ድንግል ማርያም ምናችን ናት ውድ ጌታችን ኢየሱስ ክርስቶስ ለሚወዳት እናቱ እታድግ በቤተ ክርስቲያን ከዛ ቢያስወጧት በጣ በቅዱስ ዮሴፍ ቤት ልጇን ወልዳን በበረሃ በስደት ቆይቶም አንድ ልጇን ቢገሉባት ለደቀ መዝሙሩ ወደ ቤቱ ወሰዳት ብሎ ባደራ ስለሰጣት ውድ እናቱ ብሎ እንዲምረን በትህትና ልንለምነው ይገባናል እስከ ሺህ ትውልድ ድረስ ምህረት የማደርግ ብሎ በተናገረው ጽኑ ቃል መሰረት አይተወንምና በዚህ ጊዜ የሁላችንም ሩጫ መሆን ያለበት በመሰባሰብ በየጊዜው እርስ በርስ በማስተባበር በጋራ ንስሐና ከቻላቸው ጋር በህብረት በጸሎት በመትጋት በጋራ እጃችንን ወደ እግዚአብሔር በቻልነው መንገድ ሁሉ ለመዘርጋት ነው ልንሯሯጥ የሚገባን በዙሪያችን በተለያዩ አጋጣሚዎችም የምንገናኝ ሁሉ አማኞች ሁሉ በመሰባሰብ በመተሳሰር ሌሎችን በማሳወቅ መልእክት በማድረስ በማስተባበር ከሁሉ በላይ ምንም ቢመጣ እንኳን ቢያንስ ለነፍሳችን ድህነት ስንል በጸሎትና ንስሐ መስጋት ይኖርብናል ዘር ብሔር ምን ሳንለያይ በመጠራራት በመሰባሰብ ለሀገር እድገት ተብሎ ለሚወራው ሳይሆን ለራሳችን ለየግላችን ከሞት መትረፍ ስንል የግድ ልንተባበር ይገባናል እንዲሁም ሆኖ ከዳንን ትልቅ ነገር ነውና
ካልሆነም እንዲሁ ወገን ወገን ይዘን ተከፋፍለን ያለነው እንደሆነ በሰላሙ ጊዜ ለበላይነት እንፎካከር ይሆናል እንጂ ጊዜው ሲከፋ ከየትኛው ወገን ቢሆን ለጥፋት ያንሳል የሚባል ከቶ አንድም የለምና አሁን ከቶ አንድም ቡድን የለምና በመሃል ማንነታችን ሳይድነን ልንጭፈለቅ ያልነንና ከቅጀታችን ባነን ወደ አምላካችን በአንድነት ልንሯሯጥ ይገባናል። በዱር እንኳን ነፋስ የሚጋልብ ሰደድ እሳት በተጨሰ ጊዜ ነብሩ ከድኩላው አንበሳው ከጎሹ ከቀበሮ ከጥንቸሉ ሁሉ እየተጋፋ ይሸሻል። እንዲህም ሆኖ ከነሱ ብዙ አይተርፉም። እኛም ቢያንስ በቅርበት በዙሪያ አብረን ያለነው ከጥላቻ መርዝ መጽዳ ተካቃተ ሞቱ ባይቀርልን እንኳ ቀጣቱ በመድር እንዲያልፍልን እንነምን ይገባናል። ቢያንስ የስቃይ ሞትን ተቀብለንም ቢሆን ነፍሳችን ይተርፍ ዘንድ ልንማጸን ይገባናል። እንደተነገረው የሞት ፈረሰኛ በጦርነት ብቻ ሳይሆን ከባድ ረሃብና እጅግ የፈጠነ ወረርሽኝ ይዞ በመሃላችን ሊገኝ አስቀድሞ ተነግሮናልና የመከራው ጊዜ በደረሰ ወቅት ብዙዎች የረሱትን አምላክ ፍለጋ ይጮሃሉ አያገኙትምም። በቸልተኝነት ይህን ጊዜ ብናልፈው ይህንን ማንቂያ ብንዘነጋው እግዚአብሔር ከዚህ በፊት ጥሪውን ሰምተው ላልተመለሱት በንቀት ቸልላሉት እንዲሆን የተናገረውን ይህን የመጽሐፍ ቅዱስ ቃል ያስተጋባባችኋል። በጠራሁ ጊዜ እምቢ ስላላችሁ እጄን በዘረጋው ጊዜ ማንም ስላላስተዋለ መክሬን ሁሉ ግን ቸል ስላላችሁ ዘለፋዬንም ስላልፈቀዳችሁ እኔም ስለዚህ በጥፋታችሁ ስቃለሁ ጥፋታችሁን በመጣ ጊዜ ያላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ ጥፋታችሁም እንዳውሎ ነፋስ በመጣ ጊዜ ጭንቅና መከራ በወረደባችሁ ጊዜ የዚያን ጊዜ ይጠሩኛል እኔ ግን አልመለስም ተክተው ይሹኛል ነገር ግን አያገኙኝም ዕውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና ስለዚህ የመንገዳቸውን ፍሬ ይበላሉ ከራሳቸው ምክር ይጠግባሉ አላዋቂዎችን ከጥበብ መራቅ ይገላቸዋልና ሰነፎችንም ቸልተኛ መሆን ያጠፋቸዋልና የሚሰማኝ ግን በእርጋታ ይቀመጣል ከመከራም ስጋት ያርፋል ይላል ሉል እግዚአብሔር በመጽሐፈ ምሳሌ። የእግዚአብሔር ፈቃዱ ነው ይህ ጽሑፍ ይህ መልእክት ሰው መንገዱን አስቦ ባላቀደው መንገድ እርሶ ዘንድ ደርሷልና ሌሎች ኃላፊነታቸውን በመወጣታቸው ይህ እርሶ ጋር በመድረሱ እርሶም በቅንነት ለሌሎች በማድረስ ኃላፊነቱን ያሳልፉ በመክሊቶ በችሎታው ሁሉ ያግዙ ይህንን ተመልክቶ በንሳ ወደ አባቱ የሚመለስ ይኖራልና ይህንን መልእክት ሰምቶ ይህንን መልእክት አድምጦ በንሳ ወደ አባቱ የሚመለስ ይኖራልና የሚወደው የጠፋው ልጅን ያገኘው የእውነት አባትም ዋጋውን አይረሳም ከራሱም እንዳይዘናጉ ሉል እግዚአብሔር ከሁላችን ጋር ይሁን።